ዛሬ ታትማ በወጣችው ፍትህ መጽሔት ተመስገን ደሳለኝ ወታደራዊ ሽጥጫ በሚል ርዕስ ያቀረበውን ጽሑፍ እንደሚከተለው ይዘነዋል። ፍትህ መጽሔት ሁለተኛ ዓመት ቁጥር 86 ሰኔ 2012 ዓ ም ወታደራዊው ፍጥጫ በተመስገን ደሳለኝ። ውሃ የእሳት ጠላት ነው። የውሃ ደህንነት በእሳት ይጠበቃል። የወቅቱ የጦርነት ነጋሪትም ይህንኑ ያስረግጣል። በግብፅና ኢትዮጵያ ጉዳይ እሳትና ውሃ አብሮ አይሄድም፣ ፉርሽ ነው። የሁለቱ ሀገራት ይለያል ዘንድሮ መነሾ የህዳሴው ግድብ ለውሃ ሙሌት መቃረቡ ነው፣ ወይም ተቃረበ መባሉ ዓለም አቀፍ መነጋገሪያም ሆኗል። የግብፅ ተቆርቋሪዎች በጉልበትም በገንዘብም ያይላሉ፣ በሴራም ተክነዋል። አሜሪካ መፈክር አውራጅ ናት። ገባር ውሃዎችንም ሳይቀር በአይኤምኤፍ እና በወርልድ ባንክ ፖሊሲ አስሮ ማቆየቱ ዋሊያዎቹን እንደ መረምረም ያቀለለላትም ይኸው ነው። የሳውዲና ኤምሬት ሸፍጠን አይጣልባችሁ። ጎረቤት ሀገራትን ለማስደመም ብዙ ደክማለች። ሶማሊያና ጅቡቲ አረብ ሊግን የተቀላቀሉት በዚሁ ፕሮጀክት ነው። ሙስሊም እንጂ አረብ አለመሆናቸው ግልጽ ነው። አረባዊነት ሃይማኖት አይደለም። ኢራቅ፣ ኢራን፣ ቱርክ ከኢትዮጵያ ቢጎራበቱ የሊጉ አባል ይደረጉ ነበር። በአስመራ በኩል ለአልሸባብ ቀለብ መስፈሯም በአስተምህሮ ቀልቧ ተሰርቆ አልነበረም። ግብፅ ኢትዮጵያን አዳክሞም ሆነ አፍርሶ አባይን ከተከላከለላት ከባለቤቶቹ በመንፈሳዊውም በምንፍቅናውም ትገባለች። የደህንነት ቢሮ አትኳሪም በኦሮሞ ህወሀት፣ እስልምና ብቻ አይገታም። ለኦርቶዶክስ አማራ፣ ጋምቤላ፣ ቤንሻንጉል፣ ደቡብ ፖለቲካም አዲስ አይደለም። ፍላጎታቸውን ከምርጫ ቦርድ የበለጠ ያውቀዋል። ኢትዮጵያን የሚበጠብጥ ሁሉ በካይሮ ደንበኛ ንጉስ ነው። በሃይማኖት መንጠላጠል ጥርሷን የነቀለችበት ነው። የቤተ ክህነት ጳጳሳቶቿን አሹማ ማሽከርከሯን ከተነፈገች ከግማሽ ክፍለ ዘመን ፈቀቅ አላለም። የነገስታቱም ግብፃውያን ክርስቲያኖችን መጨቆን ካልተዋችሁ የውሃውን አቅጣጫ አስቀይራለሁ ማስፈራሪያ የሃይማኖታዊ ጣልቃ ገብነት ነው። የፋሽስት ጣሊያን ወታደሮች በካቶሊክ ጳጳስ ተባርከው ለዘረፋ መምጣታቸውን አትርሰው። በክርስትናም ሆነ በእስልምና፣ በዋቅ የፈታም ሆነ በኤቲስት፣ በብሔር ጭቆናም ሆነ በኩርፊያ ፖለቲካ የመለጠፏ ፖሊሲ ገሃድ ነው። ይህኔ እኮ አምስተኛ ረድፍ ምልመላዋን ጨርሳ ይሆናል። ማለቴ ዙሪያህን በአይነ ቁራኛ ካልጠበቅ፣ የመጤ ወፍን መነሻ ጭምር ካላጣራህ፣ የአንበጣ መንጋውን ጉዞ ካልመረመርክ፣ ከተገደበው ውሃ እሳቱ ይከፋል። ጦርነት የግብፅ ብቸኛ ማስፈራሪያ ነው። የሰራዊቷ ብዛት፣ የስልጠናው ጥራት፣ የመሳሪያዎቿ መራቀቅ የፕሮፓጋንዳው ራስ ነው። አባይ ነክ ጉዳዮችን በጦርነት የመፍታት ሐሳቧ ሞልቶ ከተቀበረ ግን 150 ዓመት አልፎታል። የአሸዋ ጉብታዎቿ የሚያወሩት ስለ ፕሮክሲ ዋር ከሆነ ሰምቷል። ከርቀት የማጥቃት ፍላጎት የላትም አይባልም። የውሃ ሙሊቱን በሰርፕራይዝ አታክ አስተጓጉላ ለተወሰነ ዓመታት የማዘግየት እቅድ እንደሚኖራት ስማቸው ያልተጠቀሰ ወታደራዊ ተንታኝ ለዚህ ጽሑፍ ተናግረዋል። ይህም ቢሆን ግን ተባባሪ ጎረቤት አገር ይፈልጋል። የአየር ኃይሉ አደረጃጀትና ብቃት የንስሩና የፒኮካን ያህል መራራቁን አልዘነጋሁም። ከካይሮ የሚወነጨፉ ሚሳይሎች ግን ቤንሻንጉል የመድረስ አቅም የላቸውም። በዚህ ሳይዘናጉ ዝግጁ ሆኖ መጠበቁ ይመከራል። በተለይ በአየር ላይ ኢትዮጵያ ከባህሩ በተጨማሪ በአየሩም ውስጡን ለቄስ ከሆነች ሁለት አስርታት ተቆጥረዋል። በተቋማዊ ጥንካሬና ፕሮፌሽናሎችን በማብቃት ከንጉሱ ጀምሮ ሲገነባ የነበረው አየር ኃይል በደረ 83 መፍረሱ ዛሬ ዋጋ ያስከፍላል። በሁለቱ የሶማሊያ ወረራዎችና በሰሜኑ ጦርነት በመሳተፍ ልምድ አዳብሮ ነበር። በ1990 ወረራ የኤርትራ ተዋጊ አውሮፕላኖች የአይደር ትምህርት ቤት ሕፃናትን በጭካኔ መፍጀት ሙዝ እንደ መላጥ ያቀለለላቸው ይህ ጉድለት ነው። የወቅቱ መከላከያ ሚኒስትር ተፈራ ዋልዋ አየር ኃይሉ በጣም ጥሩ አቋም ላይ ነው፣ ባለ ሶስተኛው ቀን ጥቃቱ መፈጸሙ ደግሞ ምጸቱን ያጎላዋል። በኋላ ኮሎኔል በዛብህ ጴጥሮስን ጨምሮ ለጥቂት የቀድሞ አብራሪዎች ጥሪ ተደርጓል። ከጫና ብዛት ኮሎኔሉ ሲማረሩ አብዛኞቹ ቆስለው መብረር አልቻሉም። በአየር ማጥቃቱ የቀጠለው በቅጥረኞች ነው። ኢትዮጵያም እንደ ኤርትራ በርካታ የሶቪየት ህብረት መርሰነሪ አብራሪዎችን ለማዝመት ተገዳለች። በሶቪየት ፍርሰት የተገፋ በሺ የሚቆጠሩ አብራሪዎች ገበያው ላይ ነበሩ። ዛሬ የሉም፣ ወይ አርጅተዋል ወይ ሞተዋል። አየር ኃይሉ ከተደራጀ 20 ዓመት አልሞላውም። የተወሰኑትን ምስራቅ አውሮፓ ልከው አስተምረዋል። ከጦርነቱ በኋላ ከቀድሞዎቹ ጥቂቶቹ በአሰልጣኝነትና በአማካሪነት ያገለግሉ ነበር። ይሁንና ጀነራል አበበ ተክለ ሃይማኖትንና ጀነራል ሞላ ኃይለ ማርያምን እጃቸውን ወደ ኋላ አድርገው እያነጋገሩ በራስ መተማመን ያለው አብራሪ አፍርተዋል ብሎ ማሰብ ይከብዳል። በዚህ ላይ የዘር ፖለቲካ ያራገፈውን ቤት ይቁጠረው።
አንድ ሰሞን በስርዓቱ የተማረረ ሁሉ ጀትና ሄሊኮፕተር አስነስቶ ወደ ጎረቤት ሀገር ሲኮበለል ከልካይ አልነበረውም። ይህን ሳስታውስ ማየት የተሳናቸው የአገሬ ራዳሮች አንጀቴን ይበሉታል። የሰባ ዓመቱን ተቋም አፍርሶ አይበለውና የአየር ጥቃት ቢመጣ በመለስ ዜናዊ የእጅ ሥራ መከላከሉ ማይጨውም መድገም ይሆንብኛል። የአፍሪካ የአየር ኃይል ሳይንስ የአውሮፕላኑን ያህል ብቁ አብራሪ ይፈልጋል። የሶማሊያ ሰራዊት በ69ኙ ጦርነት ሲሸነፍ አየሩ የአንበሳውን ድርሻ ይወስዳል። ከመሐመድ ዚያድ ባሬ ጀቶችና አውሮፕላኖች አኳያ የኢትዮጵያ እዚህ ግባ አይባሉም ነበር። ውጤቱ የአብራሪዎቹ ሪል ፕሮፌሽናልነት ነው። ቢዘገይም ከመሰረቱ የተበላሸውን የአየር ኃይል በተለየ ትኩረት ሪፎርም ማድረግ ቀዳሚው የቤት ስራ ነው። ዛሬ ወደ አመራር የመጡት ሲጠቁ የነበሩ ኮንፊደንስ የሌላቸውና ጊዜ ያነሳቸው እንደሆነ ይነገራል። በዶክተር አብይ የተሾመው ዋና አዛዡ ሜጀር ጀነራል ይልማ መርዳሳ በ1998 ዓ.ም ሜጀር ጀነራል አለምሸት ደገፌ ማዕረጉ ተገፎ በተባረረበት ኬስ ተጠርጥሮ ለአመት ያለ ስራ መንሳፈፉን አስታውሳለሁ። በአካዳሚኩና በበረራ ጎበዝ ተማሪ እንደነበር ሰምቻለሁ። ይህ ግን ለመማር ለማወቅ እንጂ ለዋና አዛዥነት አያበቃም። እንደ ጓዶቹ አገላለጽ ብሩህ አእምሮ የነበረውን ልጅ በብሔር ኮታ አሯሩጠው ብርጋዴር ጀነራል አደረጉት። አሁን ደግሞ ዋና አዛዥ። ፔሱን ሳይጠብቁ መሰናክሎችን ሳያልፉ ከላይ መሆን በተለይ በአየር ኃይል ብዙ ያጎድላል። ከልምድ የሚገኘውም በአግባቡ አለመማር በጣም ይጎዳል። ለስልጣን የበቃበት መስፈርቱም ግራ ገብ ነው። ተረኝነት ይሁን ታማኝነት አይታወቅም። ምክትሉና የዘመቻ ኃላፊው ብርጋዴር ጀነራል አለማየሁ ጌታቸው አስተማሪውና አሰልጣኙ ነበር። አሁን ተማሪው የመምህሩን ቦታ ይዟል። ሰሞኑን ዶክተር አብይ መከላከያን የተመለከተ የስትራቴጂ ዶክመንት ማዘጋጀታቸውን ለሰራዊት አዛዦች ባደረጉት ገለጻ ተናግረዋል። ይህ ድርጊት በሁለት ምክንያት ስህተት ነው። አንዱ ከሰራዊቱ ከወጡ ረዥም ዓመት ማለፉ ነው። ሁለተኛው የማዕረጋቸው ኮሎኔልነትና በከፍተኛ ደረጃ የሚሊተሪ ሳይንስ አለመማራቸው ነው። እነዚህ እንደ ቀላል አይታዩም። አዘጋጀሁት ያሉት ዶክመንት ለባለ አራት ኮከብ ጀነራሎች ጭምር ነውና ምርጫው ከዝንጀሮ ቆንጆ ከሆነም ቢያንስ ጉዳዩም በውትድርና ከእርሳቸው ርቀው ለተጓዙ ከፍተኛ መኮንኖች ቢተዉ ይመረጣል። የጠቅላዩ ኃላፊነት ቀዩን መጽሐፍ ማስወገድ እንጂ የራሳቸውን መተካት አልነበረም። የሆነ ሆኖ በቀጠናው አስተማማኝ የበላይነት ለመያዝ በዋናነት አየር ኃይሉ ላይ መስራት ያስፈልጋል። ከስልጠናው የበለጠ የማያቋርጥ ልምምድ ዋጋ ይሰጠዋል። ባለሙያዎች እንደሚሉት አንድ ካፒቴን ወር ሳይበር ከቆየ እንደ ከሸፈ ይቆጠራል። የበረራ እውቀት የሚረሳ ሆኖ አይደለም፣ አየሩን ተላምዶት የነበረው ሰውነቱ አዲስ ስለሚሆንበት ነው። አየር ኃይል በተወሰነ ከፍታና በቀጥታ መስመር እየተጓዘ ሕዝብ ከሚያመላለስ አየር መንገድ ፍጹም ይለያል። እጅግ ከራቀው ከፍታ በተጨማሪ መገለባበጥንም ይጠይቃል። ይህ ደግሞ ከደም ዝውውር ጋር ይገናኛል። ግራቪቲን ጨምሮ ብዙ ነገሮች አሉ። አንድም ይሁን ሁለቴ በቀን መብረር ግዴታ ነው። አሁን እየበረርን አይደለም፣ ከፍተኛ ወጪ ይፈልጋል። ሬጉላር ሚሽን ትሬኒንግ፣ ሜንተናንስን ጨምሮ ከአገራቱ አቅም ጋር ማመጣጠን የኃላፊዎቹና የፖለቲከኞቹ የቤት ስራ ነው ይላሉ አስተያየታቸውን የሰጡ የተቋሙ ከፍተኛ መኮንን። በረራ በአየር ላይ የተወሰኑ ርቀቶችን ተሽከርክሮ ማረፍ አይደለም፣ ይሄ ቻሌንጅ አይደለም። በደርግ ጊዜ የሚሰጠው ፈተና በረሃ ላይ የተቆፈረች አንዲት ጉድጓድን ፈልጎ እስከ መምታት ይለጠጣል። ዛሬ በግዙፉ ከተማ አናት ላይ ተሽከርክሮ መመለስ የአየር ኃይል የመጨረሻ ብቃት ማሳያ ተደርጓል የሚሉ ደግሞ የተቋሙ ባልደረባ የነበሩ ጀነራል ናቸው። ክፍተቶችን ለመሸፈንና ከአሁናዊ አደጋ አኳያ በአገር ውስጥም ሆነ በውጭ ለተበተኑ የአየር ኃይል አባላት ጥሪ አድርጎ ለአንድ ሁለት ዓመት በብቁ የሰው ኃይል ማጠናከሩ ይመከራል። ለስልጠናውም ይጠቅማሉ። በተቀረ ኢትዮጵያ ከፈረንሳይ መንግስት አውሮፕላኖችን ልትገዛ ነው ተብሎ የተናፈሰው ዜና ለበዓሉ ድምቀት ካልሆነ በቀር እውነት ነው ብሎ መቀበል ይቸግራል። እንዲህ አይነቱ የቴክኖሎጂ ቅየራ አውሮፕላን መግዛት ብቻ አይበቃውም፣ ደጀን አቪዬሽንም ያካትታል። ጀቱ ከግራውንድ ስቴሽን ጋር ኮምፓተብል ካልሆነ ከክላሽ ተሻ ላይ አይጠቅምም። ግዢው መሬት ላይ ያሉ መሳሪያዎችን በሙሉ መቀየርን ያስገድዳል። ይህ ደግሞ በሙት ኢኮኖሚ አይደፈርም። በዚህ ጉዳይ የሚፈጸም ውልም በጣም ረዥም ጊዜ የመቆየቱ አስተማማኝነት የግብይቱ ዋነኛ አካል ነው። ስለ ግዢ ካነሳን አይቀር በምክትል አዛዥነት የተቋሙ የሎጂስቲክ ኃላፊ ብርጋዴር ጀነራል ነገራ ሁንዴም እንደ ዋና አዛዡ ኦሮሞ ነው። ሌላኛው ምክትል አማርኛ ተናጋሪው የሰው ሀብት አስተዳደር ብርጋዴር ጀነራል ይታያል ገላው ሲሆን፣ ትግራዋዩ የሚሳይል ምድብ ኃላፊ ብርጋዴር ጀነራል አበበ ተካም ምክትል አዛዥ ነው። ከደቡብ
ብርጋዴር ጀነራል ወላት አዋቻ ምክትል አዛዥ ከመባሉ በቀር ኃላፊነት አልተሰጠውም። በቅርቡ የባህር ኃይል ምክትል አዛዥ ተደርጎ እንደሚሾም ሰምቻለሁ። ከአየር ወደ ውሃ እንዲህ ቅርብ መሆኑን ግን አላውቅም ነበር። ሌላው መሰረታዊ የመከላከያ ሰራዊት ችግር አሁንም ከብሔርተኝነት ነፃ ለመሆኑ ነው። ለከፍተኛ ትምህርት የተላኩና ወደ ላይ ለመውጣት የተቃረቡ የተወሰኑ የኦሮሞና የትግራይ መኮንኖችን አነጋግሬያለሁ። አባገዳዎቹ እንሾማለን፣ ስልጣን እናገኛለን የሚል ተስፋ እንዳላቸው ሲገልጹ፣ ትግራውያኑ ደግሞ ስጋታቸውን አንጸባርቀዋል። መቼም በዚህ መንገድ ርቆ መጓዝ እንደማይቻል ከህወሓት የበለጠ ማስተማሪያ የለም። ሰራዊቱ ከዘውጋዊ አተያይ እንደ ሚግ 50 ሺህ ጫማ ካራቀ ችግሩ ይቀጥላል። በእርግጥ የመንግስት ባለስልጣናት ሳይቀሩ የሀገረ መንግስቱን መስራቾች ታሪክ እያንቋሸሹ ለአንድ ዓላማ በወል መቆም ያስቸግራል። ግብፅን ለመመከት ቁልፉ ያለው በውስጥ ጉዳይና በጎረቤት ሀገራት ደጃፎች እንጂ ካይሮ አይደለም። ጥቂት እናፍታታው። አንድ፣ ከጎረቤት ሀገራት የሚኖረው ግንኙነት ዋነኛው ነው። አልሲሲ ከካይሮ መግለጫ እንጂ ግድብ መምቻ የመላክ አቅም የለውም። አማራጮቹ የኢትዮጵያ ድንበር ተጋሪዎች ናቸው። ህወሓትን እንዳያያዙ እዚህ መመደቡ አይቀርም። ከጎረቤት ሀገራት ከተሻገርክ የግብፅ ኩርፊያ ከባቄላ አለቀ አያልፍም። ወቅታዊ የቀጠናው የኃይል አሰላለፍም ለኢትዮጵያ ያጋደለ ይመስላል። የኤርትራ ፍቅር ከሰነበተ ሁለቱ ሱዳኖች፣ ሁለቱ ሶማሌዎች እና ጅቡቲ ላይ ተጭኖ መጫወት ከተቻለ የፈርዖኖቹ መረብ በጎልናዳ ይበጣጠሳል። ጎን ለጎንም ግብፅ ከጁባ ወይም ከካርቱም የወታደራዊ ስምምነት ለመዋዋል ከመጣች ተከበብኩ ብለህ ብትጮህ ሰሚ ይኖርሃል። በተለይ ሁለቱ ሱዳኖች፣ በዋናነት ደቡቡ፣ የበዛ ጥንቃቄ ይፈልጋሉ። የሁለቱ ሱዳኖች የሰላም ስምምነት የተቀመጠለት ቀነ ገደብ ለማለቅ ተቃርቧል። አጨቃጫቂው አብዬ ግዛት በኢትዮጵያ ሰላም አስከባሪ ስር ነው። ባለፈው ወር በተመሳሳይ ቀን አቶ ገዱ አንዳርጋቸው በጁባ ከሳልቫኪር ሲመክር አብይ ከሰሜን ሱዳን ጠቅላይ ሚኒስትር ጋር ያላለቁ ጉዳዮች ስለሚቋጩበት መንገድ በስልክ ተወያይቷል። ለሀገራቱ ትኩረት መስጠቱ ጥሩ ነው። ሱዳኖቹ ከግብፅ የማያብሩበትን ዘላቂ እቅድ መንደፍ ያስፈልጋል። መደመር ለሩቅ ሰው ቀርቶ ለቲም ለማማ ለመስራቱን አስታውሶ ቁም ነገር ላይ ማተኮሩ ይመከራል። ሳልቫኪር እና ሪክ ማቻር ጠቅላይ ሚኒስትር ሐምዶክ እና ሌተናል ጀነራል ሐማዳን ዲፋክቶ መሪ ጆከር ናቸው። በደቡብ እና በሰሜኑ መሃል የሰረገው ፍጥጫም የተሳበ ካርታ ነው። የእግር ኳስ ተንታኞች ማጥቃት ጠንካራ መከላከል ነው አይደለም የሚሉት፣ ከውጊያ በፊት የሚመጣ አሸናፊነት ከሁሉም የላቀ ድል ነው። በቦሌም በባሌም ከጎን ማሰለፉ የግብፅን ከጨዋታ መውጣት ለማረጋገጥ ቀሪው አነስተኛና ጥቃቅኑ ብቻ ይሆናል። የሁለቱ አገራት ሽንቁር ብዙ ነው። ችግሮቻቸውም ገጸ ብዙ ናቸው። የካርቱሙም ሆነ የጁባው ፓወር ስትራግል የአፍሪካ ቀንድ ነገር የገባው ዳኛ ይፈልጋሉ። አካባቢህን ከጠላት መንፈስ መጠበቅ ደግሞ የህልውና ጉዳይ መሆኑ ሳይንሳዊ ሀቅ ነው። የአብየ ግዛት ዋና አዛዥነቱን በሐምሌ መጀመሪያ ለኦህዴዱ ሜጀር ጀነራል ከፍ ያለው አርምዴ የሚያስረክበው ሜጀር ጀነራል መሐሪ ዘውዴን ጨምሮ ሶስቱም ኃላፊዎች የህወሓት ታጋዮች ናቸው። ምክትሉ ሜጀር ጀነራል ሙሉ ግርማይና የኩርዱፋን ከተማ ኃላፊው ሜጀር ጀነራል ገብረ ሚካኤል ይባላሉ። ከ2010 ዓ.ም ወዲህ አካባቢው ከዳርፉር በተለየ ተደጋጋሚ የሰላም መናጋት ገጥሞታል። በካዱጉሊ ኮርዶፋን የሱዳን የአየር ኃይል ቤዝ ቢኖርም የቢኒ አመርና የኑባ ጎሳዎች በታንክ ጭምር ሲዋጉ ነበር። ነገሩ የበረደ የመሰለው የሱዳን መንግስት የአስቸኳይ ጊዜ አዋጅ በማወጁ ነው። ከሳምንት በኋላ አዋጁ እንደሚነሳ ሰምቻለሁ። በሜጀር ጀነራል ገብረ ሚካኤል የሚመራ የኢትዮጵያ አንድ ሻለቃ በግዛቲቱ ቢኖርም ከቦርደር ሴኩሪቲ ውጪ አይመለከተኝም ባይ ነው። ግብፅና የሱዳን የተወሰኑ ጀነራሎች አካባቢውን የሽምቅ ውጊያ ቀጠና ማድረግ እንደሚፈልጉ ምልክቶች አሉ። ለሁለቱም ተፋላሚዎች ስንቅና ትጥቅ ሲያቀብሉ ታይተዋል። ከኢትዮጵያ ጋር በቤንሻንጉል በኩል ይዋሰናል። የጀነራሎቹ እቅድ በሽግግር መንግስቱ ካልተስማሙ በአካባቢው የሽምቅ ውጊያ መጀመር ይሆናል። የግብፅ እንኳን የግድቡን የቅርብ ርቀት የፋኖ መናኸሪያ ማድረግ ነው። ይህንን ጽሑፍ ያዘጋጀው ከትላንት በስቲያ ዲፍራ በተባለ ቦታ የአረብ ታጣቂዎች በሚባሉት በመጓዝ ላይ የነበሩ የኢትዮጵያ ሰራዊት ሁለት መኪኖችን በላውንቸር መጥተዋል። ደቡብ ሱዳናውያን መሐንዲሶችን የያዘችው መኪና ጣራዋ ሲገነጠል፣ አጃቢ ወታደሮች የነበሩበት መኪና ብዙ አልተጎዳም። በጥቃቱ ሶስት ወታደሮች መጎዳታቸውን ከምንጭ ሰምቻለሁ። በዳርፉር ዋና አዛዡ ከሩዋንዳ፣ ተከታዮቹ ከኬንያ እና ናይጄሪያ ናቸው። ምናልባት በግዛቱ ለሰፈነው ሰላምና መረጋጋት ይህ የሆነ የጠቀመው ኒውር ድንበር አካባቢም በገረንድና መሬን ጫካዎች የተለየ እንቅስቃሴ እንዳለ ለመከላከያ መረጃ የተላለፈ ሚስጥራዊ ሪፖርት ያስረግጣል። ህወሓትና ሽንም ይንቀሳቀሱበታል ተብሎ ይጠረጠራል። ከወራት በፊት ኮሎኔል ልዑል አይን ዓለም የሰርዶስ ስድስተኛ መካናይዝ የመረጃ ኃላፊ የነበረ
እና ኮሎኔል ጸጋ አብርሃም የሱዳን ወታደራዊ አታሼ ነበረ። የትግራይ ክልልን አንድ ልዩ ኃይል ሻለቃ ይዘው ወደ አካባቢው ገብተው ነበር ተብሏል። ከመከላከያ ለማጣራት ያደረግኩት ሙከራ አልተሳካም። ህወሓት የሰርጎ ገቦቹ የስምሪት ኃላፊ አድርጋ የሾመችው የቀድሞ የመከላከያ መረጃ መምሪያ ኃላፊ ሜጀር ጀነራል ገብሬ ወይም ገብረ ዲላ ካርቱም እንደ ውሃ ቀጅ የሚያመላልሰው ምን እንደሆነ ለማወቅ አልቻልኩም። የሆነ ሆኖ ዛሬ ግብፅ አስፈሪ አይደለችም። አፍንጫዋ ስር ላለ የትሪፖሊ አስተዳደር ወግኖ ከመጣው ታሪካዊ ባላንጣዋ የቱርክ ጦር ገና ብዙ ፈተና ይጠብቃታል። በነገራችን ላይ ወደፊት ለኢትዮጵያም ቢሆን የቱርክ በቀጠናው መንሰራፋት አስጊ ነው። እንደ አውሮፓውያን አቆጣጠር መስከረም 2012 ዓ.ም የአሜሪካ አምባሳደር ክሪስቶፈር ስቲቨንስ በጂሃዲስቶች ከተገደሉ በኋላ አሜሪካ ከሊቢያ ወጥታለች። ይህም ሀገሪቱን በሃይማኖት አክራሪዎች፣ በጎበዝ አለቆች፣ በጎሳና ስፍር ቁጥር በሌላቸው ታጣቂዎች እንድትናጥ አድርጓታል። አጠቃቀሙን ላወቀበት የሊቢያው ውስብስብ ችግር ግብፅንም ይነካል። የቱርክ መምጣት አልሲሲ ከስልጣን ለፈነገለው ሙስሊም ብራዘርሁድ እልል በቅምጥ ይሆኗል። የጣይብ ኤርዶጋን ፓርቲ ስርወ ግንድ ሙስሊም ብራዘርሁድ ነው። በምስራቅ ሊቢያ የሚንቀሳቀሰው የጀኔራል ሀፍተር ቡድን ወታደራዊና ወግ አጥባቂ የግብፅና ገለፍ ሞናርኪ የመሰለ ስርዓት ማንበር ይፈልጋል። የትሪፖሊውን መንግስት እያጠናከሩ ያሉት ቱርክና ኳታር ደርቲ ወርኩን የሚወጡላቸው በሺ የሚቆጠሩ የሶሪያ ቅጥረኞችን ሊቢያ አስገብተዋል። አንካራሙ ግዙፍ ወታደራዊ ቤዝ ለመገንባት ዝግጅቷን ጨርሳለች። ሶማሊያንና ጅቡቲን ጨምሮ በዘጠኝ ሀገራት ሚሊተሪ ቤዝ አላት። ሜዲትራኒያን ላይ መፈርጠምና የግብፅን አካባቢያዊ ተሰሚነት የመንጠቅ ጉጉቷ ኑሯል። ጡንቿን ማሳየት ትፈልጋለች። የሲናይ በረሃ አማጽያኖችም የካይሮ ራስ ምታት ናቸው። በአረቡ ዓለም የነበራት ተሰሚነት ተመናምኗል። ሚስጥር ኪስ አከሏ ኳታር ሳትቀር ንቃታለች። የዋሽንግተን ካርታዋም ከስር እንዲገባ ግፊት በዝቶበታል። ከተሳካ ይጠቅማል። ደርግ ያንን ሁሉ ሰራዊትና መሳሪያ ይዞ የተሸነፈው በጉና ተራራ ከመሰለህ ተሳስተሃል። የኮሚኒዝም መውደቅ የካፒታሊዝም ማየል ውጤት ነው። የአረብ ሊግ ከመግለጫ ያለፈ አቅም የለውም። ፍልስጤማውያንን ከእስራኤል ጭካኔ መታደግ የተሳነው ረብ የለሽ ድርጅት ነው። የሊጉ አባላት ሶሪያ፣ የመን፣ ሊቢያ የበላይ ሰዎች መፈንጫ ሲሆኑ የት እንደነበረ እንጃ። የሳይበር ጥቃት መጀመሩም ተሰምቷል። ፕሮአክቲቭ መሆን ተገቢ ነው። ድንገት አደጋ ሲደርስ ፈጥኖ ሪከቨር የማድረጊያ ስትራቴጂ ተዘጋጅቷል ብዬ አስባለሁ። የዓለም ፖለቲካ አለቃ አልባ መሆን እድል ፈንታህን በራስ እንድትጽፍ ይገፋሃል። የምስራቁ ማንሰራራት ደግሞ አማራጭህን ይጨምረዋል። ሁለት ግብፅ ለዘመናት ኢትዮጵያን መቆጣጠር የቻለችው የውስጥ ጉዳዮቿን በመቆስቆስና በጎረቤት ሀገራት በመሽለክለክ ነው። የኤርትራ አማጽያን ካይሮ ቢመሰረትም ውልደቱም ትውልዱም ሱዳን ነው። የጃንሆይም ሆነ የመንግስቱ ኃይለማርያም ዱላ መር አስተዳደር ተቃዋሚዎችን በገፍ አምርተው የፈረስ እጥረቷን ቀርፈዋል። ኢህአዴግም ተመሳሳዩን ተከትሎ የዕለት መጋለቢያ ሳያሳጣት ቆይቷል። እኚህ ሁነቶች ለዶክተር አብይ መንግስት በቂ ትምህርት ይሰጣሉ። የውስጥ ችግሮች ከተፈቱ ባንዳ ብሎ ማውገዝ ተረት ይሆናል። ዴሞክራሲ፣ የህግ የበላይነት፣ አቻቻይ ፖለቲካ የግብፅን ጣልቃ ገብነት ገድግደው የሚይዙ መከላከያ ሰራዊት ናቸው። ቀሪውን የሀበሻ ጀብዱ ይጨርሰዋል። የጠቅላዩ አስተዳደር አፈዝናብ ሹማምንቶቹን መቆጣጠር ግዴታው ነው። እኔና ሀጫሉ፣ እስክንድር ነጋና ጀዋር መሐመድ እንደፈቀደን ብንናገር መንግስትን አንወክልም። በባለስልጣናትና በአምባሳደሮች አንድነትን የሚሸረሽር መልእክት ሲተላለፍ አደገኛ ነው። መቼም ጦርነቱ ቢጀመር ሱሌማን ደደፎን ከኋላ ትቶ መዝመት ይቸግራል። የግብፅ ሰላዮችና ወኪሎች ዙሪያውን መርመስመሳቸው ጉዳዩን ከአፍ ወለምታም ከፍ ያደርገዋል። አበራ ደለሎ ቀልብሶ የስነ ውሃ ጥበብ ሀሁ በኢትዮጵያ የመስክ ስራ አተገባበርና ታሪካዊ አመጣጥ በሚል ርዕስ ጠብሰቅ ያለ ባለ ሁለት ቅጽ መጽሐፍ አሳትመዋል። በሁለተኛው ክፍል ላይ ስለ ውሃ ሀብት መረጃ በአማርኛ የሚነበቡ መጽሐፍት በጣም ጥቂት እንደሆኑ ከገለጹ በኋላ እንዲህ ይላሉ። እነዚሁኑ ጥቂት በአማርኛ የተጻፉ መጽሐፍት ከገበያ ላይ ለቅሞ የሚያስወግዳቸው ያለ ይመስል በሽያጭ ቦታዎች ተፈልገው አይገኙም፣ በአንባቢያን እጅም አይታዩም። መጽሐፎቹ ብዙውን ጊዜ የአባይን የውሃ ጉዳይ ስለሚነካኩ ምናልባት በህብረተሰባችን እጅ በብዛት እንዳይገቡ በእጅ አዙር ከገበያው የሚያስለቅምና የሚያስወግዳቸው ይኖር ይሆን እያልኩ ብዙ ጊዜ ራሴን እጠይቃለሁ። ጥቁመው አይናቅም። ካይሮ የኦፌኮና ኦብኮ ልዩነትን ጠንቅቃ ታውቃለች። ሶቦማ የለውም ለሚሉትም ሆነ ለቅማንት ጥያቄ እንግድ አይደለችም። ስለ እነ ባይቶና ሳይቀር የብርቱካን ሜደቅሳን ያህል ይዘረዝሩልሃል።
ግጭቱ ቢመጣ ተረኝነት ከሚገፋው የመሬት ወረራና ከሀብት ቅርምት አኳያ ወዶ ዘማች ከማግኘት ነዳጅ ማግኘት ሊቀል ይችላል። ግድቡ የኔ ነው ከማለቴ በፊት አዲስ አበባ የኔ መሆኗን ማረጋገጥን አስቀድማለሁ። ግድቡ ሲጠናቀቅም የልዩ ጥቅም መብት ላለመኖሩ መተማመኛ ፈልጋለሁ። ኢትዮጵያ የጋራ አገርነቷ በመርህ ደረጃ ነው ወይስ አክቹዋል የሚል ጥያቄ ማነሳለሁ። የኦሮሞ ፖለቲካ ጭንብል ያጠለቁ እጅግ አሳሳች ሰዎችም ስለሚደግፉት ከህወሀትም ሊከፋ የሚችልበት በር ገርበብ ብሏል። በተቀረ የግብፅ ወቅታዊ ቁመና አያስፈራም። የውስጥ ጉዳዮች የለውጡን ወዝ ጠብቀው ከተፈቱ ዋንጫውን እንደ መጨበጥ ይቆጠራል። በዚህ መንገድ መጓዝ ከተቻለ የሰራዊቱ ብዛትም ሆነ የጦር መሳሪያዎቿ መራቀቅ ግድቡን ቀርቶ የግለሰብን ንጥሻ አያናጥቡም። የኢትዮጵያ ታሪካዊ የአሸናፊነት ስነ ልቦና ተጨማሪ ጉልበት አለው። ይህም ሆኖ ግብፅን ማዳመጥ አታካች ነው። ሳይንሳዊ ትንታኔ ጠል ይበዛቸዋል። አባይ መቁረስ የለውም ሲሉ አይደነቃቀፉም። ለእነሱ ሁሉም ችግር ነው። መገደቡ ችግር ነበር። ግንባታውን ለማስቆም ያልተፈነቀለ ድንጋይ፣ ያልተወነጨፈ ወሬ የለም። ሙሌቱ ላይ መገገማቸውም የዚሁ ክትያ ነው። ነገሩን በጩኸት የፈረሰች ከተማ ኢያሪኮ ብቻ ናት ብለህ ካለፍከው የቀጣዩ ዓመት ጥያቄ የውሃውን ፍሰትና የግድቡን ይዞታ የሚከታተሉ ኢንጂነሮች በቤንሻንጉል እንድንመድብ ፍቀዱልኝ ይሆናል። እንደ መውጫ ጨዋ ጥያቄ ለኢትዮጵያ መንግስት፣ የግድቡ ሙሊት መካሄዱ ባይቀርም ጤናማ በሆነ ወይም በታሰበው መንገድ ይሞላል ወይ? ከሚፈለገው እጅግ በጣም ያነሰ ውሃ ቢያዝም ዜናው ውሃ ተሞላ መሆኑ አይቀርም ብዬ ነው። ተመስገን ደሳለኝ፣ ፍትህ መጽሔት፣ ሁለተኛ ዓመት ቁጥር 86 ሰኔ 2012 ዓ.ም ወታደራዊ ፍጥጫ በሚል ርዕስ የጻፈው ጽሑፍ።